سلام سلام يا سوتش انديت ناچو زاري متولاچو اندمتيوس باكغراوند ያላረኩምنا سلا باكغراوند ወለማረጊ ምናምን ከዚህ ሲሰራውላችሁ የማታውሉ የሚል ፕሮግራም ነበርና እዛሬ መርከቻላችሁ ለምን ያላረኩትናንም በጣም ሲያስቸግረኝ ነበርና ብዙ ሰው ተስተሳላችሁ በቃ ያስቸግራ ያለክማና እና ዛሬ ፈለኩላችሁ መሰላችሁ ጋይሶች ለምንኛ ወጣቱ ሸት ለሆነ ያው በሱን ማስመሰላም ወይ ደሞ ለታይትልም ተቀምም ይበታል ነገር ግን ለምን ራሳችን ወዛን ጀምረም የማስም ማለት ነው እንደምታውቁት ላይቱ የረብሻችሁ ሆነ ምዚ ላይቱ ልቀየርላችሁ ሲመሻችሁ ሆነ እንደዚህ ባረው ይሻላል እንጂ ወደዚህ ቢል እና ምን መሰላችሁ ጋይሶች እኔ ያሰብኩት መሰላችሁ ሆነ አሳያችኋለሁ ሶስት ጽድጽ ጽድት ያለ ቻናል አለኝና እነዛ ሶስት ቻናሎች ላይ ታርጊኝ ማሳያላችሁና ለእናንተ ደግሞ አሪፍ ትምህርት ይሆናችኋል እንዲሁም ደግሞ ያነሰ ቻናል ሰብስክራይብ አድርጋችሁ እንዴት አድርገን አብረን መቀጠል ለምንችልና ብዙ አይነት ነገር አብረን ማሳለፍ እንደምንችል አብረን እንመለከታለን ለምሳሌ ሆነ ሸቱ ጋይሶች መንገለ ያገኝ ምናምን ሰው ይሸልማልና ሰብስክራይብ አድርጋችሁ ላረጋችሁ ያለ ሰው ይሸልማልና እኛም ሲያነ ነገር እስቲ መንገለ ያገኝም ያን ያክል ብራን ይሸልም ነገር ግን ይሆን እዚህ ሊሆን ይችላል ኮሜንት ላይ የሚሆነ ነገር ታወጣ ማለት ነው የሆነ ቻናል ላይ የሆነ ጣት ወጣና ትንሽ ነገር ማለት ለምሳሌ ሆነ አነሳነሰ ይባል ለምሳሌ ሚገርም ጌም በቴሌግራም ማለት ነው ቢሚሎን ጌም ወይ ደግሞ እንቢያለኝ ጌም ቢሎን ደግሞ እስከ መጨረሻው ድረስ ከሱ ጋር መሆን እንትሩን ማሳከር ማለት ነው ጌም እንዲሰራለት ማማረግ የሆነ ትናንሽ ወጪዎችን ለማሳይጣፈምና እነዛ ሽልማቶች ለማማረግ ደግሞ ዛሬ ከተፍ ይላችኋለሁና እስቲ ሶስቱን ቻናሎችን እንመለከታቸውና ያው ሰከስከና አለላችሁ ልጅ ያላችሁ ነገር ግን ብዙ አይነት ነገር ተዘጋጅተናልና ከእናንተ ጋር አብረን ፈታም እንድንበዚህ ይቀርበ ነው ጋይሶች ሲተካተሉኝና ካሜራው ላዞረውና እንመለሳለን ያረገነው እንደምትመለከቱት ልክ እንደ ቲክቶክ ዩቲዩብም ዩዘር ነው ያስጀምራልና ዳጊኮም ይለው ዳጊኮም ኢትዮጵያን ጌመር ነው የመጀመሪያ ቻናላችን መጀመሪያ ከፈተነው ነው መጀመሪያ ጋይስ ዳጊኮም አልነበረም ዲቲኤክ ኢትዮጵያን ነበርና እዛ ላይ ተቆጣ ካላችሁ በጣም አደንቃችኋለሁ እና ዲቲኤክ ኢትዮጵያን ነበርና ልክ እንደዚህ ነበር ከዛ መቀጠል እናደግነ ማለት ነው ጋይሶች ዳጊኮም ዩቲዩብ የከፈትኩ የዛን ጊዜ ዩቲዩብም ቢያለ ሰዓት ይጠቅመኛል ይሄ ደግሞ ቻናል ነበር ነገር ግን እኛ ጌም ቻናል አልተስተካከለም እስካሁን ነገር ግን በሚስተካከለው የሚል በሐሳብ ለእናንተ ምን ጀመርኩላችሁ ማለት ነው ዜ ማለት ነው ለእናንተ ትክክለኛ ትምህርት የሚያስተምሩበት ዩቲዩብ ቻናል ከፈትኩላችሁ ማለት ነው እንደምትመለከቱት ለምሳሌ አሁን ይሄ በቃ በደቀኩላችሁ አዲስ ላፕቶፕ ለገዛው በኋላ ተመልከቱት ትንሽ እንጠብቀው ችግር የለም አሁን እዚህ ዩቲዩብ ስቱዲዮ ላይ ገብቼ በደንብ እያስተማርኳችሁ ያለው በአንድ አመት 5 ሰብስክራይበር የገባሁበት ዜ ማለት ነው ድምጹን ልጨምርላችሁ አንዴ ቻናል ወይ እንዴት መረከቱ እዚህ ላይ በጣም በሚገርም ሁኔታ ብሶ ያደገበት ነው ብሶ ኮሜንት ያደረገ ማለት በጣም እንትን ያለበት ያለና 572 ሰብስክራይብ ደርሳል ስለ ዩቲዩብ መማር መስፈልካላችሁ ከዚህ በኋላ ደምሩ ቻሌንጅ ቻልሳላችሁ ስለ ዩቲዩብ በደንብ መማር መስፈልካላችሁ ማለት ነው ጋይሶች ለእናንተ በደንብ በሚሆን መልኩ እንዴት መረከቱ በደንብ ሰርቼላችኋለሁ እናንተ ገብታችሁ ከዚህ ላይ ስለ ዩቲዩብ መማርና በዩቲዩብ ማንኛውም ያላችሁ ጥያቄ እዚህ ቻናል መጠየቅ ያለባችሁ በጌሚንግ ቻናል በዚህኛው ቻናል መጠየቅ ያለባችሁ በዋናው ቻናል እንዲሁም ደግሞ ዳጊኮም ክሊፕስ ነው ደግሞ እዚህ ይታያችሁ ከነ ጎላ አርጌና ሳያችሁ ጋይስ በጣም የምትገርም ፎቶ አላት አላሳያችሁ ወይ ጎላ ጎላ ምትልፎናል ሞክራት እንዴት መረከውስ ጋይስ ታያችሁ አይደል ማውዛው ቆያ እንዴ ለውጣላችሁ አንዴ ጋይስ ለውጣላችሁ ምን መሰለው ጋይስ እዚህ ነጠላ አርጌና የተነሷት ትምህርት ላይ የተነሷት ፎቶ ናትና አታይ ካሜራን ፎከስ አደረግባለ ያቺናትና ዳጊኮም ክሊፕስ ሚለው ደግሞ ኢንተርቴንመንት ቻናል በቃ አብረን ፈታም እንልበት ነው ላችሁም የዶሮ ምልክት የነካችሁ አብረን ማለት ነው ብዙ ኢንተርቴንመንት ቻናል አለ ምናምን ብዙ የት ነገር ፈታን ላለ ማለት ነው እንድትመለከቱት የቻናላችን እንትናችን ማለት ነው ቪዋችን 200 ነው የነበረ 259 ሲደርሷልና በጣም ቴንኪው በጣም አመሰግናለሁ ለዚህ ለዚህ ማለት ነው 8000 ቻናል ደርሳለም ያለ የነበረ እንድትመለከቱ 8000 ቻናል ደርሳል ያለ የነበረ 2000 ቻናል ምን ሲደረጋ የዋቻውርና ይሄን ነገር ለመናገር ፈልጊያለሁ ጋይሶች ግን አብረን ብዙ ነገር ማድረግ እንችላለን ያስባሉ ከእናንተ ጋር በተለይ ብዙ ነገር ከእናንተ ጋር ማድረግ እንችላለን 4966 ሰብስክራይበር ነው ያለ 5000 ይሄ ቪዲዮ እየታየ 5000 ነው የምትሞሉት አልጣጣጣረ ማለት ነው ጋይስ ከበራሳራ ምናን በቃ በዩቲዩብ ማንኛውም ያለን ዙሪያ በዛኛው ቻናል አብረን እንሰራለን ኢንተርቴን የሚያደርጋችሁ ቪዲዮ ካለ ደግሞ ለምሳሌ ሆን ላሳያችሁ አንድ ነገር ላሳያችሁ ዳጊኮም ክሊፕስ ነው የሚላ ዩቲዩብ ላይ ገብታ ቲክቶክ ላይ ገብታችሁ ማንኛውም የሚያስቀጫችሁ ቪዲዮ ማለት ነው ሰላም ቤቶች የዛሬ ቪዲዮ እቺ ነገር አንዴ ልቀልሳት ዩቲዩብ ላይ ማንኛውም የሚያስቀጫችሁ ቪዲዮ ማለት ነው የሚያዝናናችሁ ቪዲዮ ይችላል ዩቲዩብ ላይ ሊሆን ይችላል ቲክቶክ ላይ ሊሆን ይችላል ማለት ነው የሚያዝናናችሁ ማንኛውም ቪዲዮ እዚህ ላይ ታግ ታርጉኛላችሁ ማለት ነው ወይ ደግሞ
የሆነ ግሩፕ መከፍታለሁና ከዛ ግሩፕ ላይ ያሳቃችሁ ቪዲዮዎች ቻት አስቀምጡልኛላችሁ ከዛ እንደ የሆነ ጀማ መስርተን አብረን ስቃለ ማለት ነው እንዲሁም ደግሞ በዩቲዩብ ዳጊ ኮሚቲው በሚለው ደግሞ አብረን እናወራበት ልክ እንደ ፖድካስት ነገር ማለት ነው በስትሪም ላይስ ከፍተን አብረን ያወራን እንዴት አድርገን ማድረግ እንደምንችልና እናወራለን ማለት ነው ብዙ ነገር አዘጋጅቻላችኋለሁ ጋይስ ከእናንተ ጋር ከኔ ጋር ቆያችሁ ብዙ ነገር ሰራለን እየጠብቃለሁ የዛ ቪዲዮ እንደምሰል ማለት ነው እንደ ማስተቂያ ነገር ሊመስል ይችላል ግን ነገር ግን እናንተም ያስጠቅማል ያሰው እናንተንም የሚያስጠቅማል እናንተም ቻሴው እኔንም ያስጠቅመኛል ያስባለውና ብዙ ነገር እንበዛለን እየሰላሰው ነው እና ሰባይ መጣውት ኮዳችሁ አሁን እየገባችሁ ከኔ ቻናል ላይ ማለት ዳጊ ኮምፕሊፕስ ነው ያለ ዳጊ ኮሚቲ ነው ያለ ማለት ነው እንደዛ ሰብስክራይብ ያደርጋችሁ አብረን ቶፕ መረስላል ይችላል ማለት ነው ይመቻችሁ